ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ ከጥቂት ደቂቃዎች በፊት ራሷን ንግሥተ ነገሥ ኢትዮጵያ። በሚል የምትጠራው እህተ ማርያም በሚል ስም የምትታወቀው ግለሰብ ዛሬ ማምሻውን በፖሊስ በአዲስ አበባ ፖሊስ ቁጥጥር ስር መዋሏን ዘግበዋል የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው ግለሰቧ የአስቸኳይ ጊዜ አዋጁን በሚጻረር መንገድ በእምነት ስም እስከ መቶ ሰው የሚደርሱ ተከታዮቿን ሰብስባ በመገኘቷ ነው ለእስር የበቃችው የኮሮና ወረርሽኝን እና የሚያስከትለውን ጉዳት ለመቀነስ በወጣው አዋጅ መሰረት ከአራት ሰው በላይ መሰብሰብ የተከለከለ ቢሆንም ግለሰቧ የዜጎችን ህይወት ለአደጋ በሚያጋልጥ መንገድ ሰብስባ መገኘቷ በቁጥጥር ስር እንድትውል ካደረጉ ወንጀሎች ቀዳሚ ነው ብሏል ፖሊስ ኮሚሽኑ የምርመራ ቡድኑ በግለሰቧ ላይ በዚህና በሌሎች ወንጀሎች ሰፊ ምርመራ እንደሚያደርግ አስታውቋል ሌሎች ወንጀሎች ያላቸውን በዝርዝር ባያስቀምጥም በዚህ አሁን በተከሰሰችበት እና በሌሎች ወንጀሎች ብሎ እንዲሁ በደፍኑ ነው ያስቀመጠው ያ ማለት እንግዲህ ግለሰቧ በሌላ ወንጀል ምርመራ ይደረግባታል ብለን እናስባለን ይህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በፌስቡክ ገጻቸው ከጥቂት ደቂቃዎች በፊት የወጣ ዜና ነው ማለት ነው እንግዲህ በዛሬ ውለት ያልተረጋገጠ ዜናነት ደረጃ ከጥቂት ሰዓታት በፊት ሲሰራጭ የነበረ ዜና ሆኖ ሰምተነዋል ሆነም ቀረ ቀስ ብሎ እንግዲህ በዚህ መሰረት ይሄ ዜና እውነት መሆኑን የጵያ ብሮድካስቲንግ ኮርፖሬሽን አስታውቋል ትላንት ከትላንት ወዲያ እንደዚሁ ራሱን ንጉስ ስምንተኛ ንጉስ ብሎ የሚጠራው የሚጠራውና ከእሱ ጎን ያሉ ሌሎችም ተከታዮች በቁጥጥር ስር መዋላቸው ተዘግቦ ነበረ ከዚሁ የአስቸኳይ ጊዜ አዋጅን ከመጣስ ጋር በተያያዘ ማለት ነው ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡን እናመሰግናለን